ብሩኬም ተናዶብኛል። እንዳያችሁት እንግዲህ ብሩኬን ካገኘሁት 2 ቀን ሆኖኛል። አላገኘሁትም፣ ዛሬ ላገኘው ነው ማለት ነው። ደውሎልኝ ልጁን ጥሪውና አወራልሻለሁ የምትፈልጊው እሱ ከሆነ ችግር የለውም ብሎኛል እና ደስ ብሎኛል። ማለት ብሩኬ እንደዚህ አይነት ውሳኔ ስለወሰነ እና ልጁን ሊያወራልኝ ስለሆነ በጣም ደስ ብሎኛል። 2 አይነት ስሜት እየተሰማኝ ነው። አንደኛው ስሜቴ ፍርሃት ነው። ብሩኬና የወደድኩት ልጅ ሲገናኙ ያለውን ሪያክሽን እኔ እንጃ፣ መጥፎ ይሁን ጥሩ ምንም አውቀው ነገር የለም። ሁለተኛው ስሜቴ ደግሞ የምወደውም ልጅ ሊመጣ ስለሆነ ደስ ብሎኛል። ከሁለቱ ማን ቀድሞ እንደሚመጣ አላቅም። የታለ ልጁ? አልመጣም ገና። አንተ ቀድመ ደረስክ። አጋጣሚ ሆኑ። በጣም ግራ እያጋባሽ ነው። እንዴት? ለምን ነው ግራ ማጋባ ማለት? ምን በእንደዚህ አይነት ነገር ቀልድ ይቀለላል? እኔ ምን አቅልሻለሁ? በዚህ ጊዜ ውስጥ እንዴት ነው ሁሉ ነገር ሊፈጠር የሚችለው? ፍቅር እኮ አንድ ጊዜ አይገድበው። አንድ ደቂቃም በቂ ነገር እያዞርክ ምናምን እንትን የምትለው እየጮኩብህ አይደለም ነው? እየተቆጣሽ ነው? ወይኔ ጉዴ! ቤተሰቦች መጥቷል። ይሄው መጥቷል ልጁ። ምን ልቤ በጣም እየመታ ነው። ማን? እሱ ነው? አዎ እሱ ነው። አዎ ማርያም ነው። ማርያም እሱ ነው። ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተም በያላችሁበት ደህና እንደሆናችሁ ተስፋ አደርጋለሁኝ። ያው እንግዲህ ሰሞኑን በተከታታይ የተለቀቁት ቪዲዮዎች ላይ ብዙዎቻችሁ አስተያየቶቻችሁና ግምቶቻችሁን ስትናገሩ ነበር። ኮሜንትም ላይ እያየሁኝ ነበረ እና አንዳንድ ፖስቶችም ላይ እያየሁኝ ነበረ እና ውሸት ነው በይን ሀይሚ ምናምን እያላችሁኝ ነበረ። እኔ ውሸት ነው ብላችሁ ደስ ይለኝ ነበረ፣ ግን እኔ ላይ የተፈጠረ ስሜት ስለሆነ ስሜቴን ደግሞ መደበቅ ስለሌለብኝ እና ለወደፊቴ ደግሞ ማሰብ ስላለብኝ ወደ ሚዲያ አምጥቼ ተናግሬያለሁኝ። ለብሩኬም ነግሬዋለሁ እና ብሩኬም ተናዶብኛል። እኔ እሱን ላናድደው ፈልጌ አልነበረም በሰዓቱ እንደዚህ አይነት ነገር ያወራሁትኝ። የጠየቅኩትም በቃ ልጁ እንደዚህ አይነት ስሜት እየተሰማኝ ስለሆነ ከማንም በላይ ቀርቦኝ የሚያማክረኝ እሱ ስለሆነ በቃ ያለኝን ስሜት ነገርኩት። ማለት የሚረዳኝ እሱ ስለሆነ ማለት ነው። እና እንዲነግርልኝ እኔ ስለፈራሁኝ ክላስም ገብቼ በቃ ማስበው እሱን ስለሆነ የኔን ፍቅር ለእሱ ያለኝን ስሜት ብቻ ስለሆነ ማስበው አንድም ቀን የሆነ አላ እሱን መውደድ ከጀመርኩ በኋላ ስለ ክላስ ስለ ትምህርት አስቤ አላቅም። ቤት ገብቼም የሆነ ኖቶች ምናምን ሳወጣም እሱን ነው ማስበው። እና እንደዚህ ከሚሆን እኔ ለመናገር ከፈራው በሴት ልጅ ደስ ስለማይል ብሩኬን እስኪ ላማክረው ና እስኪ እሱ ካወራልኝ ብዬ ነበረ ብሩኬን ያወራውትኝ። ብሩኬም ተናዶብኛል። እንዳያችሁት እንግዲህ ብሩኬን ካገኘሁት 2 ቀን ሆኖኛል። ያው ትናንት የተለቀቀው ቪዲዮ ከዛኛው የቀጠለ ቪዲዮ ነበረ ና አላገኘሁትም፣ ዛሬ ላገኘው ነው ማለት ነው። ደውሎልኝ ልጁን ጥሪውና አወራልሻለሁ የምትፈልጊው እሱ ከሆነ ችግር የለውም ብሎኛል እና ደስ ብሎኛል። ማለት ብሩኬ እንደዚህ አይነት ውሳኔ ስለወሰነ እና ልጁን ሊያወራልኝ ስለሆነ በጣም ደስ ብሎኛል። ግን 2 አይነት ስሜት እየተሰማኝ ነው፣ እውነት ስነግራችሁ ማለት ነው። አንደኛው ስሜቴ ፍርሃት ነው። ማለት ሁለቱ ሲገናኙ ምን አይነት ሪያክሽን ይፈጠራል? ብሩኬና የወደድኩት ልጅ ሲገናኙ ያለውን ሪያክሽን እኔ እንጃ፣ መጥፎ ይሁን ጥሩ ምንም አውቀው ነገር የለም። እና ሲቀጥል ደግሞ መውደዴን ሲነግረው የልጁ ምላሽ ምን አይነት ይሆናል የሚለው ነገር አሳስቦኛል እና ፍርሃት እየተሰማኝ ነው። ሁለተኛው ስሜቴ ደግሞ ደስ ብሎኛል። ማለት ደስ ያለኝ ለምንድን ነው? ቢያንስ ፍቅሬን እኔ መግለጽ ባልችል እንኳን ብሩኬ ሊናገርልኝ ነው እና ምን ያክል ለእኔ እንደሚያስብ ብሩኬን ተረድቸዋለውኝ እና በቃ ብቻ ደስ ያለኝ ለዚህ ነው፣ መውደዴ ሊነግርልኝ ስለሆነ እና የምወደውም ልጅ ሊመጣ ስለሆነ ከክላስ በተጨማሪ እንደዚህ ቪዲዮ እየቀረጽኩ ምናምን ሚዲያ ላይ እናንተንም ላስተዋውቃችሁ ስለሆነ ደስ ብሎኛል እና ብቻ አላቅም። እናንተም የተከፋችሁብኝ ሰዎች አላችሁ፣ አንዳንድ ሰዎችም ደግሞ ደስ ያላችሁም ሰዎች አላችሁ፣ ያው የምትሳደቡም ሰዎች አላችሁ። እንግዲህ ማፍቀር ኃጢአት ሆኖ አያውቅም። እኔ አፈቀርኩኝ፣ ምንም ማድረግ አልችልም እና እኔ በማፍቀሬ አልተጸጸትኩም፣ በጣም ደስ ብሎኛል። ግን አንዳንዶቻችሁ የተናደዳችሁ ሰዎች አላችሁ እና አትናደዱ። ያው እኔም እንደዚህ አይነት ስሜት እንዲፈጠርብኝ ፈልጌው አይደለም የተፈጠረው እና ልጁን ነግሬዋለሁ ዛሬ እንደማገኘው እና ያለውበትን ቦታ ምናምን ደውዬ ቀጥሬዋለሁ ማለት ነው። ብሩኬን ደግሞ አሁን ደውለትና ልጁን ቀጥሬዋለሁኝ ብዬ እነግረዋለሁ። ያለውበት ድረስ እንዲመጣ አደርጋለሁ ማለት ነው። ከሁለቱ ማን ቀድሞ እንደሚመጣ አላቅም። ያው ግን ምናልባት ልጁ ቀድሞ ሊመጣ ይችላል።
ምናልባት ማለት ነው ያው ቀድሜ ሱን ስለደወልኩለት ያለውበትን ቦታ ስለነገርኩት ትንሽ ራቅ ስለሚል ሰፈሩ እኔ ካለውበት ያው አስቀድሜ ላሳውቀው በሚለው ደውዬ ነግሬዋለሁኝና ምናልባት ቀድሞ ሊደርስ ይችላል ልጅ አላቅም ግን ብቻ እስኪ ብሩኬ ጋር ልደውልለትና ብሩኬንም እዚህ ልጥራው እንግዲህ ከመጡ በኋላ ደግሞ ያለውን ነገር አብረን የምናይ ይሆናል መውደዴን ስገልጽለት ምን እንደሚለኝ ይቀበለኛል አይቀበለኝም አላቅም እንግዲህ እኔ መናገር ባልችል ቢያንስ ብሩኬ ሊያደርግልኝ ስለሆነ በጣም ደስ ብሎኛል በዚህ አጋጣሚ ደግሞ ብሩኬ በጣም አመሰግናለሁ የኔን ስሜት ጠብቀ እኔን አክብረ ልትነግርልኝ ስለሆነ በጣም ደስ ብሎኛልና ሳላመሰግነህ ማለፍ አልፈልግም አንተ ሁሌም ለኔ እንዳሰብክ ነው አይኖ እና ከጎን ያለው አንተ ነህ ምትረዳኝ አሁን ራሱ ስለተረዳህ ነው እንጂ ይሄን አይነት ነገር ፈልገው አይደለም በተለይ በዚህ ሰዓት እንደዚህ አይነት ነገር ውስጥ እንድገባ እንደማትፈልግ አቃለውኝ ግን የኔን ስሜት ለመጠበቅ ስትል ይሄን ነገር ለማድረግ ስለፈቀድ ካመሰግናለሁ እና ብቻ ላንተ ሁሌም ቢሆን ትልቅ ቦታ አለኝ አከብርሃለሁ እስኪ ብሩኬ ጋር እንደውልለት ቤተሰቦች እና እንግዲህ ቤተሰቦች ብሩኬ ጋር እየደወልኩኝ ነው ያው ልጁን ቀጣሪው ስላለኝ እንደቀጠርኩ ሲንገረው በዛው ወይኔ አያነሳም ለምንድን ነው ሄሎ ወይ እንዴት ነህ አለሁልህ ሁሉ ሰላም ድምጽህ ምን ነው መስሎኝ ነበር እሱን እየተጠብኩ ነበር ለምን እንጂ እሺ እና ሐኪም ቤት አልሄድክም አይ ነበር ነው ቤት አሞህ ነበር አይ ለምን ነሰረ ኖርማል ነው ይቶኛል ለምን እንደሆነ አላውቅም እሺ ያለውበት መምጣት ይችላል ካሁን ወይስ እንዴት ነው አስፈላጊ ነው ግዴታ መምጣት አለብኝ አይ ልጁን ቀጥሬው ነበር ዛሬ ነው ለዛ ነበር ፈልገሽ ነው ልምጣ አዎ ፈልጌያለሁ እሺ ማለት እሺ ግን ታመመህ መቅረት ይችላል አረ ኖርማል ነው መጣለሁ ችግር የለም እሺ በቃ ያው ስለነገርኩት ነግሬዋለሁ ለሱና እመጣለሁ ብሎ ያለውበት እሺ በቃ እሺ እመጣለሁ እሺ እና እንግዲህ ቤተሰቦች ደውዬለታለሁ መጣለሁ ብሎኛል ግን ነስሮኝ ነው ምናም ነገር አለኝና ለምን እንደነሰረው አላቅም አሙት ይሁን አላቅም ብቻ እስኪ ሲመጣ ጠይቀዋለሁኝ በደንብ እና አሁን ደግሞ የባስፈራው ያመመው ደግሞ እዚህ ድረስ ማስመጣት ትንሽ ይከብዳል ብቻ ሳላዩ ከመቀር ደግሞ በዚህ ምክንያት ይምጣና ቢያንስ ባዩ ይሻለኛል ሁለት ቀን አላገኘሁትም ሁለት ቀን ማለት ትናንትናና ያገኘሁት ከትናንት ወዲያ ነው ትናንትናና ዛሬ አላገኘሁትኝም ትናንት የተለቀቀው ያው እንዳያችሁት ከዛኛው ቪዲዮ የቀጠለ ነውና አልተገናኘንም እኛ ደግሞ እንደዚህ ሳንገናኝ ቆይተን አናቅም ሁላ ማለት አንድ ቀን ካልተገናኘን ራሱ በስልክ ምናምን እንደዋወላለንና ባሁኑ ግን በስልክ ራሱ መደዋወል በጣም ርቆብናል ብቻ ሌላ ጊዜ በቀን 3ቴ 4ቴ እንደዋወል የነበረን ሰዎች አሁን አንዴ ነው ተደዋወል ነው ከዛ በኋላ ራሱ እሱንም ስለ ልጁ ለማውራት ማለት ነውና ብቻ አላቅም ይሄም ነገር ትንሽ ኮንፈርት ነስቶኛል ግን ምንም ማድረግ አልችልም የራሴ ስሜት አስቀድሜ እንደዚህ አይነት ነገር ስላደረኩኝ ምንም ማድረግ አልችልም ማለት ያው ሁሉም ሰው ራስ ወዳድ ነው አይደል እና እኔም ደግሞ ራሴን መሸወድ አልፈልግም ምክንያቱም እኔም እንደማንኛውም ሰው ነኝ ሶ ራሴን ነው ላስቀድም ይችላል ያ ማለት ራስ ወዳድ ነኝ ማለት ነው ሰው ደግሞ ራሱን ካልወደደ ሌሎችን ሊወድ አይችልምና ራስ ወዳድን በሉኝ የራስሽን ስሜት አስቀድመሽ እንደዚህ ብሩኬን ጎዳሹ ምናምን በሉኝ የፈለጋችሁትን በሉኝ ግን እኔ ከማንኛውም ሰው አልለይም ልክ እንደማንኛውም ሰው ነኝ ማለት ነው ማለት ያ ማለት ሁሉም ሰው ራሱን ስለሚወድ ራሴን ወዳለው ማለት ነውና
ብቻ እስኪ ሁለቱም ይምጡና ያለውን ሁኔታ አብረን እናይ ሆናል። ቤተሰቦች አብራችሁ ይሁኑ እንጠብቃቸው እስከዛ እስኪመጡ ድረስ። ፋተኛው ገላ ተቀጣ ተማረ ዛሬም ጾመኛ ነው ሲያስብሽ አደረ አንቺን ማየት ከቀረ ህይወት ምኑ ሰመረ ፋተኛው ገላ ተቀጣ ተማረ ዛሬም ጾመኛ ነው ሲያስብሽ አደረ አንቺን ማየት ከቀረ ህይወት ምኑ ሰመረ የኔ ህይወት ያለ አንቺን አይደምቅም ባዶ ነው ስም የለኝም እኔ ከጠሩኝ ባንቺው ነው አብሬሽ ያለው ለበደልኩሽ በደል በእንባ ብመለስም የሚያንሰኝም አይደል ማንባቴ የሚያንሰኝም አይደል የኔ ህይወት ያለ አንቺን አይደምቅም ባዶ ነው ስም የለኝም እኔ ከጠሩኝ ባንቺው ነው አብሬሽ ያለው ለበደልኩሽ በደል በእንባ ብመለስም የሚያንሰኝም አይደል ማንባቴ የሚያንሰኝም አይደል እቴሞች እቴሞች ቤተሰብ መጥቷል። ልኬና ውቅ ያለ ራሴን አሏሽ እቴሞች እቴሞች በቃኛ ልለሽ ልኬና ውቅ ያለ ራሴን አሏሽ ግድ የለኝም ያለሽ ዋሽቷል አንደበቴ እጦትሽ ያጠቃው ይታይ ሰውነቴ ምግብ ያኖረኛል ሆይ ሆዴ ሲያንቺ አይደለም ግድ የለኝም ያለሽ ዋሽቷል አንደበቴ እጦትሽ ደህና ነኝ ምን ሆነክ ነው ምናምን ትንሽ ነስሮኝ ነበር ትወኛ ካሜራ አለ ለካ። ቤተሰቦች እንዴት ናችሁ? የት አለ ልጁ? አልመጣም ገና። አንተ ቀድመህ ደረስክ አጋጣሚ ሆኖ። እሱም ማውራት ብቻ ነው ማውራት ብቻ ሌላ ምንም የለም። ቆይታህ ግን እንዴት ነበር? ምንም አይደለም እግዚአብሔር ይመስገን ደህና ነኝ። ለምንድን ነው የነሰረክ? እኔ ምን አውቃለሁ አላውቀውም። እኔ እንጃ ትበለኝ አሞ ከናዳ እኔ ምን አውቃለሁ እንጃ እንዴ አላማ ምን ካለብን እንሄዳለን። አይ አላመመኝ። ሜቢ ስሎ ወፈርክ ሊሆን ይችላል። በስፖርት ምናምን አጠፋዋለሁ እንጂ ሲወፈር ይነሳል እንዴ? አላቅም። በቃ አይሚኒ በምን እንዳመመኝ እኔ አላቅም በምን እንደነሰረኝ። እንዴ እና ለምን ትጮህብኛለህ? አልጮህብሽም። መጮ እንዲህ ነው እንዴ? ልጮ እንዴ? መጮ እንደዚህ አይደለም። እኔ እኮ እየጠየቅኩ ነው ለምን እንደነሰረ ምናምን። አሞ ከነበረ ሐኪም ቤት መሄድ ካለብን ምናምን ብዬ ነው እኮ። አላመመኝም እኮ አልኩሽ። አወራሽ ልጁን? አላወራሁትም። ቀጥር ነው ነው እዚህ አንተ ነም አወራልሻለሁ አላልከኝም እኮ። እሺ አወራልሻለሁ ግን ምንም ሳትይው ነው ያልሽው? አዎ። እና እዚህ ያለሁበት ፈልጌ ያለው ነው ያልኩት። ይሄን አልተግባብታችኋል ምናምን ብለሽው የሚመጣው? አዎ የክላስ ጓደኛ አይደል? ቆይ እስቲ ክላስ ከጀመር ስንት ወርሽ ነው? ገና ቅርብ ጊዜ ነው። እና በዚህ ቅርብ ጊዜ ውስጥ እንዴት ነው ሁሉ ነገር ሊፈጠር የቻለው? እኔ እኮ አሁን ማውራት ደክሞኝ ሰልችቶኝ ነው እንጂ ላውራ ብል ብዙ ነገር አወራለሁ። እሺ አውራ፣ ችግር የለውም። ኧረ በእናትህ እኔ እንደዚህ ማውራት ይህንን ነገር ነው የምፈልገው። አሁን በዚህ ቅርብ ጊዜ ውስጥ ይሄ ሁሉ ነገር ተፈጥሮ ምናምን አይመጣው? ምን እንጃ፣ ግራ ነው የሚያጋባው። እንዴት ማለት እንዴት? እኔ ምንም በጣም ግራ እያጋባሽ ነው የሚ እንዴት? ለምንድን ነው ግራ ማጋባሽ ማለት? ምን በእንደዚህ አይነት ነገር ቀልድ ይቀለል? እኔ ምን አቅልሻለሁ ታዲያ? ገና ገና እንዲህ አስቡት እስቲ እግዚአብሔርን፣ በዚህ ጊዜ ውስጥ እንዴት ነው ሁሉ ነገር ሊፈጠር የሚችለው? እንዴት ፍቅር እኮ አንድ ጊዜ አይገድበው። አንድ ደቂቃም በቂው ነው። እሺ ጊዜ መገደቡን ተወውና፣ ስለዚህ በዋልሽበት ሁሉ ፍቅር ሊይዝሽ ነው ማለት ነው? አንድ ደቂቃ ከሆነ እንደዛ ከሆነማ በዋልኩበት በብዛት ካንተ ጋር ነበር ሙለው እኮ እና ታዲያ እና ከኔ ጋር ፍቅር በተዋለበት ሁሉ ፍቅር አይይዝም።
እና አንዴ ቀበቂ ነው አልሽ። እኔ የነች ልጅ ባየው ቁጥር አፈቀርኩ ላፍቅር ባየው እኮ አይደለም። እኔ ክላስ ላይ ምናምን አንተን በቃ አየሁት። እኔ የምፈልገው አይነት እኔ በቃ የኔ ምርጫ አይነት ሰው ነው። ከዛ በኋላ ወደድኩትኝ። በቃ አንተ ምርጫ ከሆነች አንድ ሴት ያንተ ምርጫ ከሆነች ደቂቃ አይፈጅብህም ለማፍቀር እሷን ማለት ነው። አንቺ ለማፍቀር ምርጫሽ ምንድን ነው? እኔ እኮ አልገባም። እሱማ ልጁ ሲመጣ ታየዋለህ እንዴ እኮ በዚህ ጊዜ ውስጥ ምንድን ነው ይለኛል እንዴ እኮ ምን አካላዊ ምናምን ነገር ነው? አይ ለዚህ አካላዊ ማ ከሆነ አንተም ነበርክ እኮ አካላዊ ከሆነ ማለት ነው። ግን እንደዛ አይደለም። በውስጣዊ ምናምን ከሆነ እኔ አልገባሽም ማለት ነው አይደል? አረ ይሄ ልጅ በጣም ነገረኛ ሆኗል። እኔ ነገረኛ ሆኜ አይደለም እያዞርክ ነው ማለት ነው። ማዞር ሳይሆን ያለውን ነገር እኔ ለማለት የፈለኩትና አንተ የምታወራው ነገር ሌላ ነው። እሺ በቃ አንተም የራስህ የሆነ ስብዕና አለ፣ ልጁም የራሱ የሆነ ስብዕና አለ፣ የራሱ የሆነ ኳሊቲ አለው። በቃ እኔ የምፈልገው አይነት ኳሊቲ አገኘሁበት፣ ወደድኩትና እዚህ ጋር ምንድን ነው ጥፋቴ? ምንም። እና ታዲያ ምንድን ነው? ችግር የለውም። ነገር እያዞርክ ምናምን እንትን የምትለው ምንድን ነው? እየጮኩብህ አይደለም ነው? እየተቆጣሽ ነው? እሺ አትጩይብኝ። በቃ እኔ የሆነ ኦቨር እንድናገር ምናምን አታርጊኝ። እሺ እዚህ ጋር እኮ የመጣሁት ላንቺ ነው አይደል እኮ። እሺ ዝም ብሎ ነገር እያየሁም ዝም ብዬ በቃ እኔ እስቲ ቢያንስ በቃ አላ በራስሽ መወሰን ችያለሁ። ኮንፊደንስ ነው መሰለኝ ያ ሁሉ ነገር ጥሶ ናም ስትይኝ ተነስቼ የመጣሁት አሞኝም ጭምር አይደል። እሺ አሁን የሚያከራክረን እንዴት ቀጥረሹ? ምን ያክል ነው አይደለም? ምን ያክል እንደዚህ ቀጥረሹ? ምን ያክል ብትግባቡ ነው ሊመጣ ይችላል? እኔ ምንም ሊገባኝ አልቻለም። በዚህ ጊዜ ውስጥ በአንዴ ፍቅር ይዞሽ በአንዴ እንዲህ ና ብለሽ መተሽ ስታወራቻት ስልክ ስታወራቻት ታላቅ ይሄ ሁሉ ጊዜ ውሸት ነው ሀይሚ አታቀኝም ማለት ነው ምናምን የምትይኝ ውሸት ነው? ስልክ ሳወራ አንተ ፊት ማውራት አለብኝ ማለት ነው? እሺ የምናወራው ነገር ሁሉ ውሸት ነው? ምን አይነት ነገር ነው ግን? ምንድን ነው የያዘሽ? መጋኛ ነው? ፍቅርማ በዚህ ጊዜ ውስጥ አይሆንም። ምን ያስቅሻል? የምሬን ነው። ሲሪየስ ሁኚ። እኔ አልቀልድም በእንደዚህ አይነት ጊዜ። እና ምን ማለት ነው መጋኛ ነው ማለት? በዚህች ጊዜ ውስጥ ታዲያ ይመጣል ሀይሚ? እሺ እኔ እሱ ይሁን ያ ሁሉ አላማሽ ያ ሁሉ እቅዶችሽስ? በቃ ተናገርኩ። እኔ አጉል መካሪ ሁሌ አጉል ተቆጪ ሁሌ የሆነ ነገር መሆን አልፈልግም። ቢያንስ እኔ እንዳልናገር ለማድረግ ሞክር እስቲ። ሁሌ እኔ ነኝ የሆነ ነገር ማድረገው ሁሌ እኔ ነኝ ምናምን ለምን መልሽልኝ። ስህተት የሆነ ነገር እየሰራሽ ምናምን ዝም አትበይ በቃ። እኔ እሺ ምን ጋር ነው ስህተቴ? ለምንድን ነው የማትረዳኝ? ምንም ስህተት አልሰራሽም። እሺ አልተረዳኸኝም እስካሁን ድረስ ማለት ነው? ሳትረዳኝ ነው እሺ ልጁን ቅጠሪው አወራልሻለሁ ያልከኝ? እሺ ወይስ ውሸቴን መስሎህ ነው እስከዛሬ ድረስ? እኔ ምንም እየጣመኝ አይደለም ምንም ነገር፣ ግራ እየገባኝ ነው። እሱንማ እየጣመህም ይሁን አይሁን ሲመጣ ታየዋለህ። ውሸቴም ሆነ እውነቴም ሆነ ልጁ ሲመጣ ታየዋለህ። እንዴ እኔ ምንድነው የሚያስዋሸኝ? ቀጥል ታቀኛለህ። እስከዛሬ መዋሽ አይ አይደለም በቃ ሁኔታ አሁን አሞሃል ማለት ነስሮኛል ብለህ ከነገርከኝ በኋላ ስጠይቅህ ቆጣ ቆጣ አልክብኝ። አልተቆጣሁም፣ ምን ያላመመኝም ነው። ሲቀጥል ደግሞ ማውራት ትፈልግና ጀምረክ ምናምን ዝም ትላለህ። መናገር ካለብህ ተናገር፣ ያለዛ ደግሞ በቃ እኔን አታበሳጭ። ዝም ልበል? እሺ ይመችሽ። አንቺ ማፍቀሪ የፈለግሽውን ነገር አድርጊ፣ ችግር የለውም። እኔ ዝም በል እያልኩህ አይደለም ብሩኬ፣ ችግር የለውም። እና ደግሞ ሀይሚ ከዚህ በኋላ ካሜራ ይዘሽ ምናምን እንድትመጪ አልፈልግም። በቃ ለምንቷላ ካሜራ ማንም ቢሆን እኔ ቻናል ላይ ምንም ነገር እንዲፈጠር አልፈልግም። እዛው ጨርሽ። ለምን ቪዲዮ መስራት ልታቆም ነው? ኖ እና ለምንድን ነው ካሜራ መንገድ እሰራለሁ። ኖ ፕሮብሌም፣ ችግር የለውም። ምንም ችግር የለውም። በቃ እና ማድረግ ያለብንን ነገር እዛው መጨራረስ እንችላለን። በጣም ቀላል ነገር ነው። ሌላም ሰው አናስጨንቅ። በቃ ሀይሚ መሆን ያለበት ነገር ሁሉ ይሆናል። ምንም እኮ ምንም አለ ምንም አይገለበጥ ምንም አይመጣም። ሰማሽኛ? ስለዚህ አንዴውኑ ተቀርጾ ቪዲዮ ከተለቀቀ በኋላ ቀጣይ ያለው ብዙ ሰው ይጨነቅ ማለት ነው። እንዳንተ ሀሳብ እንደዛ ነው። እንዴት ነው የምታስበው? ምክንያቱም ብዙ ሰው እየተጨነቀ ነው እኮ። እየተጨነቀ ከሆነ በቃ መጨረሻውን ደግሞ ማሳወቅ አለብኛ እኔ እንዴ እኔ ከፈለግ ከዚህ በኋላ አንቺ የምትፈልጊው ነገር መጨረሻሽ ምንድን ነው? ለልጁ እኔ እንድጠይቅልሽ ነው። አንቺ ለምን አትጠይቅም? ግዴታ እኔ ብሩክ መሆን አለብኝ? እሺ እነግርልሻለሁ አላልከኝም እኮ። እነግርልሻለሁ ግን እኔ ብሩክ መሆን አለብኝ ወይ? በቃ ግዴታ ነው። ፋይ ለምን? እኔ ማን ነኝ?
ሲጀመር አንቺ ህሊናሽ የሆነ ነገር ሆኗል። አይሰራም እንዴ ጭንቅላትሽ? ሀይሚ ተው፣ እንደዚህ አትበለኝ። ለምንድን ነው ማለት? ምን ማለት ነው? አይሰራም ወይ ጭንቅላት? ምን ማለት ነው? በቃ ይሄ ነገር የራስሽ ኬዝ ነው፣ ራስሽ ጨርሽ። ሀይሚ አፍቅራለች ይባላል። እሺ በቃ መናገር ካል ጭንቀት ውስጥ መክተት ምናምን ነው ትልቅ መናገር ካልፈለክ በቃ ተው። እሺ ለምን እሺ ልጁን ቅጠሪው አልከኝ? እሺ አሁን እንታ እኔ እኮ እስከ ዛሬ እንደሆንኩት ምናምን መሆን ይችል ነበር። ለምን ቅጠሪው አልከኝ? እሺ አረ እኔ አንቺ ለምን ትጨነቂያለሽ? ለምን ታስቢያለሽ? አይ ለምን እሺ እኔ እንዳላስብ ከፈለክ ደግሞ እኔ መናገር አለብኝ ወይ? እሺ ከፈለክ እንዴ እኔ መናገር አለብኝ ወይ? እና እኔ ብሩክ ነኝ ያፈቀርኩት ልጁን እኔ ነኝ ወይ ያረግሽው የሰራሻቸው የዋሸሽኝ ሁሉ ነገር አንሶ ጭራሽ አፍቀረው ነው ምንድን ነው የሚባለው? እሺ እኔ ምንድን ነው የሚለው እንደሱ? አንተ እኔ ውሸታም አይደለሁኝም እንዴ? ዋሸሽኝ እኮ ሀይሚ። ስንት ነገር ግዴታ አንተ ፊት ማውራት አለብኝ? ለምን ድንጋይ አልሰጥሽም? እየፈነከትሽኝ አታወሪኝም? ምን ሆነሻል ግን? ጤነኛ ነሽ? እኔ በጣም ጠይቅ የምታረጉን ነገር ታውቂያለሽ? በደንብ ነው የማውቀው። የምርሽን ነው? እያወቅሽ ምንም እያወቅሽ ነው ሁሉ ነገር የምትሰሪው ሀይሚ? አዎ በደንብ እያወቅኩ ነው የማደርገው። ማረገውን ነገር በደንብ ነው የማውቀው። አንቺ ነገር እኔ ምንም አልገባኝም። አሁን ደውይለት እና በእናትህ ይመጣ ከሆነ ይምጣ። ይመጣል፣ ትንሽ እንጠብቀው። እኔ አስሬ አልደውልለትም። አስሬ ማለት ለእኔ ጊዜ ሲሆን ነው። እኔ ከዛ አይደል የመጣሁት ማለት ከዛ ድረስ አንድ የመጣሁት አይመጣም እንዴ እሱ? እና እኔ አንተ ጋር እንዲህ አይደል እንዴ ደወልኩት? እና ታዲያ እኮ መጣ። እና እኔ ቀድሜ ሩቅ ነው ሰፈሩ ግድ የለኝም ያለሽ ዋሽቷል አንደበቴ። እጦትሽ ያጠቃው ይታይ ሰውነቴ። ምግብ ያኖረኛል ሆይ ሆዴ ሲያንቺ አይደለም። ግድ የለኝም ያለሽ ዋሽቷል አንደበቴ። እጦትሽ ያጠቃው ይታይ ሰውነቴ። ምግብ ያኖረኛል ያንቺ አይደለም። አልወድሽም ያልኩት ውሸቴ ውሸቴ። እምቢ አለኝ ላንቺ አፋወጣ ቤቴ ያሎንኩት ምናምን ስገባ እንዳልከው ወይ መጋኛ ይዞኝ ይሆናል። እንደዛ አይደል ያልከኝ? ከስድብ ምንም አይተናነስም። አሁን ይሄ እንደዚህ ማለት መጋኛ ማለት በቃ ኦልሬዲ ስድብ ነው። ምንድን ነው የምትፈልጊው? ሀይሚ ከእኔ እኔ ምንም አልፈልግም። ምንድን ነው የምትፈልጊው? ምን አይነት ወሬ ነው የምትወሪ? አይ በቃ መጋኛ ይሆናል እና ምን ስድብ ነው? እንዴት ነው ፍቅር የሚይዝሽ በዚህ ጊዜያቶች ውስጥ? እንዴት ወይስ ቀልድ ነው ያንቺ? ወይ ፍቅር ቀልድ ነው? ቀልድ ነው ወይ? ስንቴ ነው ስታወሪ የሰማሁት? የሚኖር ነገር ነው ፍቅር? እንዲህ ነው? ውሸት ነው የምታወሪያቸው ነገሮች? ውሸት ነው? እስከዛሬ እንደዛ ማለት ነው ፍቅር ከያዘኝ ሁሉም ሰው ውሸታም ነው ማለት ነው? ፍቅር የሚያዝ ሰው ሁሉ? አይ ኖ ኖ ኖ ኖ፣ እኔ ውሸታም አይደለም። ሁሉም ሰው አትበይ፣ ማንም ሰው ውሸታም አይደለም። እራስሽን ወክለሽ አውሪ። ጥፋተኛው ገላ ተቀጣ ተማረ። ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ህይወት ምኑ ሰመረ? ጥፋተኛው ገላ ተቀጣ ተማረ። ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ ህይወት ምኑ ሰመረ? የኔ ህይወት ያለ አንቺን አይደምቅም ባዶ ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመለስም የሚያንሰኝም አይደል ማንባቴ የሚያንሰኝም አይደል። የእኔ ህይወት ያለ አንቺን አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ። ወይኔ ጉዴ ቤተሰቦች መጥቷል። ይኸው መጥቷል ልጁ። ምን ልቤ በጣም እየመታ ነው። ማን እሱ ነው? አዎ እሱ ነው። አዎ ማርያም ነው። ማርያም እሱ ነው። ፍፄ ማለት ከፍፄ ነው ፍቅር ያዘሽ? አዎ። ወይኔ ጉዴ ፍፄ ማን ነው? ወይዬ
እንዴት ነክ? መች መጣ ነው? ትንሽ ቆየኩ ማለት። የት ነው የምታውቀው? ቀሄኒ መች መጣ ነው? ብዙ ክላስ ከጀመርኩ ትንሽ ቆየኩ። ብራይ እዚህ ሀገር ገብተሃል? አዎ። ሀይሚ ከሱ ጋር ነው የምትማሪው? የት ነው የምታውቀው? ከሱ እሱ እና ሀይሚ እሱ ልታስታውቂ ነው የጠራሁሽ? አረ አልነበረም። ሀይሚ አብሮ አደጌ እኮ ነው። ምን ማለት ነው? አብሮ አደጌ ነው። ምን ማለት ነው? ማለት ምን ማለት ነው? እንጂ ራሱ የክላሴ ልጅ እኮ ነው እኮ። አብሮ አደጌ ነው። አብረን ያደግ ነው። አልገባኝም። እንዴት ነው ማይ እዚህ ናስቲ በን ቆያ ትንሽ አንድ ክላስ ነው ከሷ ጋር? አዎ እኮ። እንዴት እሺ፣ እንደ እስከ ዛሬ አልነገራችሁ? አይደለም እንዴት አልነገራችሁኝ? ወይስ እደውልልሃለሁ ብዬ እያሰብኩ በኢየሱስ እፈልጋለሁ ብለኝ እኮ። እንዴት አልነገርከኝም? እሺ አንተ እኔ ምን አውቄ ነው የምነግርሽ? ምን አውቄ ልንገርሽ? ማለት አብሮ አደግህ እንዴት አላስተዋወቅከኝም እስከ ዛሬ? መች መጥተው ሁሉም ቡታጀራ አይደሉ እንዴ? እንዴት ነው ማስተዋወቅሽ እኔ? እሺ አንተ እንዴት እስከ ዛሬ አላወራኸኝም? ክላስ ላይ ምናምን አብረን ስንማር እንቻን ያው እንደዚህ ፍጥራት ነው የማይጠበቅኩኝ ልታገናኝ እንደሆነ ነው። ይጉዴን መታወቅ ፍጽይ ወይኔ ብሩኪ ይ ይታያል። ካሜራማን ይታያል። ያ ማርያም ይታያል። ሆዲሽ ጀው አረ ምንም ምንም አይደለም። ልታስተዋውቀኝ እንዴ? ልታስተዋውቀኝ ነው የጠራሽኝ ነው አይደል? ሀይሚ በጣም ግራ ነው የሚያጋባው። እሺ ፍጽይ ቆይ ላውራት እንዴ? ይቅርታ እሺ ላውራት። መጣሁ። ስሚ ስነ ስርዓት ሽን ያዥሽ። አሁን እመጣሻለሁ። ጽበይ አብሮ አደጌ ነው። ምን ማለት ነው? ኦኬ እየቀለዳችሁ ቢኖ እኔ ላይ ለምንድን ነው አንተ ላይ የምንቀልደው? በእናትህ ልጠይቅ። ምን ማለት ነው አብሮ አደጌ ማለት? አብሮ አደጌ ነው። አብሬ ጭቃብ ኩቻ ያደጉት ልጅ ነው። አንድ ሰፈር ይወዱ ለዚህ የደረስ ነው። እሺ እኔ ምን ላድርግ? እኔ አልነግረውም። የክላሴ ልጅ እመቤቴን፣ እኔ አልነግረውም። አልነግረውም ነው ምን ብዬ ነው የምነግረው? ምን ልበለው? እኔ ሌላ ሰው ግን እኔ ሲጀመር የመጣው ለማስቀየም ነው ልጁን። ማለት ከእሷ ጋር እንዳለ ለማለት ነበር። አብሮ አደጌ ነው ወንድሜ። ምን ልበለው? የሚመልሽልኝ? እሺ ልታስቀይም ነበር የመጣው ማለት ነው? አዎ ዴ ስነ ስርዓቱን ይዝ ነበር። አሁን ፍጼ ምን ልበለው? ንገረው። ምን ነው የምነግረው? እንደማፈቅረው ወደዚህ ሂጂ። እኔ አልነግረውም። ምን ማለት ነው? አልነግረውም። ትነግረዋለህ? አልነግረውም። ትነግረዋለህ? እራስሽ ንገሩ። እኔ አልነግረውም። አያገባኝ። ለምንድን ነው የማትነግረው? አልነግረውም። ሀይሚ ለምን ብዬ ነው የምነግረው? ምንድን ነው ምክንያት? ልትነግረዋል ነበር እንዴ የመጣኸው? አይደለም። ቅጠሪው ያልከኝ ለዛ አይደለም? ላወራው ነበር በስነ ስርዓት። ምን ማለት ነው? ምንድን ነው የምታወራው? ከአንቺ እንዲርቅ ላደርገው ነበር። ለምንድን ነው ከእኔ የሚርቀው? ለምንድን ነው የማይርቀው? እንደ ያፈቀርኩት እኮ እኔ ነኝ እኮ። አንቺ ነሻ? እራስሽ ጠይቂው። አያገባኝ። አልጠይቅም። ምን ብዬ ነው እኔ እሱ የምናገረው? በጣም እያናደድከኝ። ምን ብዬ ነው የምናገረው? ሀይሚ እየቀለዳችሁብኝ ነው። ምንድን ነው የምንቀልደው? ለምንድን ነው የምንቀልደው? ምን ማለት ነው እንዴ? እኔ አብሮ አደግህ እንደሆነ በምን አውቃለሁ? እሺ አሁን እንዳይሰማን ሀይሚ፣ እኔ ምንም ነገር አልልም። ሰማሽና? ምን ማለት ነው ይስማን? አረፍ፣ ስነ ስርዓት ይኑርሽ። አብሮ አደግህ እንደሆነ እኔ በምን ላውቅ እችላለሁ? ንገረኝ። ጠንቋይ ነኝ ወይስ ምንድን ነኝ? እኔ ምንም ላረግ አልችልም። አይገባሽም። ምኑን አልነግረውም። ደግሞ ወዶት ነግረዋለሁ። አልነግረውም። ሀይሚ የምጣኸው ለዛ አይደል እንዴ? እኔ ምንም ልነግረው አልችልም። ምን ብዬ ነው የምነግረው? ለምንድን ነው የማትነግረው? አልነግረውም። አልችልም። ምክንያት ምንድን ነው? አልችልም። በቃ ምን? ለምን አልችልም? እራስሽ ተናገሪ። ለምን ደግሞ አችለው? ለእኔ ምንም አይነት ነገር ማድረግ አልችልም ማለት ነው? ሀይሚ ምንም አይነት መስዋዕትነት መክፈል አልችልም? ወይ ጨዋታ ነው ያልሽው ወይ የሆነ ነገር ነው። እኔ እስከ ዛሬ አንተ ብቻ እንደምትረዳኝ ማሰቤ ስህተት ነበር። ያለ የሌለው ለምንድን ነው የምቀባጥሪ? ሲጀመር ስሚ፣ እየተሰማኝ ያለው ሲጀመር ስሚ፣ ስሚኛ፣ እየሰማሁህ ነው። እኔ በእውነት ነው የምልሽ ፍጽይ፣ እዚህ ሀገር መጥቶ እኔ ላይ ሙድ ይዞብኝ አያውቅም። አይደለም እዚህ እዛ ራሱ ሲሄድ ምናም ተለያይተን አናውቅም። ገብቶሻል? አምልሽ የጀመራችሁት ነገር ካለ አቁሙ።
እኔ ላይ ሙድ እኔ ላይ ማ እንደዚህ አይነት ቀልድ አቀልድ ምንድን ነው አንተ ላይ ሙድ ምን ይዘው ሲቀጥል ደግሞ የጀመርነው ነገር ቢኖር አንተን አውራልኝ ለምን እልሃለሁ? የጀመርነው ነገር ካለ አንተን አውራልኝ ለምን እልሃለሁ? እሱን እኔ የሚያልነግረውም በቃ አልወራውም። ምን እሺ አትነግረውም? አልነግረውም። አታወራው? አዎ ይመጣ ይምጣ አልወራውም። ምን ይመጣል? ምክንያቱ ምንድን ነው? ሲጀመር ነው ቁጭ አድርጌ ነው የማወራው። ምክንያቱ ምንድን ነው? ቁጭ አድርጌ ነው የማወራው። እሺ ቁጭ አድርጌ ማለት ነው? ቁጭ አድርጌ በስርዓት ሁሉንም ነገር መቼ እንደመጣ እኔ ምንም ሳላቅ እንዴት እኔ ጋር አይደውልም? ቢያንስ ይመጣ ሂድና ጠይቀው። እኔ ግን ከዚህ በላይ መቆም አልችልም እዚህ። ምን ማለት ነው መቆም አልችልም? አንቺ አንድ የጠራሽው እና ሰው አታከብሪም፣ ሪስፔክት የለሽም። እዚህ ድረስ ጠርተሽ አይደብርሽም? ሀይሚ ስሚ፣ አንቺንም እሱንም ማስቀየም አልፈልግም። ወንድሜ ነው። ማስቀየምከኝ እኮ ከዚህ በላይ እንዴት ታስቀየምኝ? ምን አደረገኝ? ያስቀየምኝ ከዚህ በላይ ምን አደረኩሽ? ሀይሚ ምን አደረኩኝ? አንተ ከየት ሀገር ነው ያስመጣሁት? በጣም እኮ ሩቅ ነው ያለበት ቦታ፣ ሰፈሩ በጣም ሩቅ እኮ ነው። ና አናግረኝ። የት ነው የምትሄደው? ነው የምጠይቀው። ሀይሚ ታፈቅራለች ልበለው? ፍቅረኛ ቢኖረስ ምን ታውቂያለሽ? ምን ታውቂያለሽ? ፍቅረኛ ቢኖር የምታውቂው ነገር አለ? አውርተው ቁርጤን አውቃለሁ። ይዛ ወይኔ ጉዴ! ጭራሽ የኔ ጉዴውን ቁርጥሽን ታውቂያለሽ? አውርተሽው አይደለ? ከዛ ከኔ ጋር ደግሞ ጭራሽ አትገናኝ። አዎ አይደለ? እስቲ የማፈልግ ይሄንን ነበር ይመስለኛል። አንቺ ምን ማለት ነው? እኔ ምንም ብዬ እኔ አልነግረው እዛው ተውጪ። እውነት ምን ብዬ እንደምነግረው አላውቅም። ሀይሚ እኔ በመሀል ክፉ ነገር እንዳወራ አታድርጊኝ። ዞረሽኝ እያየሽኝ አውሪ። ሰማሽኝ ሀይሚ? እኔ ምንም ልሉ አልችልም። ፍፄ ሲጀመር እኔ ጓደኛህ እንደሆነ አላወኩኝም። ከጓደኛ በላይ ነን ሀይሚ፣ እኔ እና እሱ ከጓደኛ በላይ ነን። ሜቢ በሂደት ላግችል ነበረ፣ ግን ክላስ ከጀመርኩ ቅርብ ጊዜ ነው አውቃለሁ። በቅርብ ጊዜ አንቺ እሱ በሽ ጉንፋን በሽታ ነው እንዴ? ፍቅር ቀልድ ነው ወይ? ፍቅር ብለሽ ብለሽ ጓደኛ እኮ ነው ሀይሚ። እሺ ሂድና እናግረው። ጓደኛህ አይደለም? ከጓደኛህ ጋር ተዝናኑ፣ ተጫወቱ። እኔ ግን ክላስ አገኘዋለሁ። ከዚህ በላይ ግን እዚህ መቆየት አልፈልግም። ለማንኛውም አመሰግናለሁ። ለምንድን ነው የምታስጨንቅኝ ሀይሚ? አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ። አይቁረጥ ልብሽ ይዞ ጥላቻ ማሪኝን ያለም የዛሬም ብቻ እመኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺም ብቻ ስ ዘውትር ታምኜሽ እኖራለው። እመኝኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺም ብቻ ስ ዘውትር ታምኜ